ቀጠና ስጥልን አድማጮች ይህ የዋዜ ማለቸኮለ ዕለታዊ ዜና ነው ለተቅዳሜ ሰኔ 11 2014 ዓ ም ከዜናዎቹ ጋር አብርሃም ዘር ይሁን ነኝ በኢትዮጵያ 9,000 ያህል የትግራይ ተወላጆች ያለ ፍርድ ስር ላይ ይገኛሉ ሲል ሬውተርስ ባወጣው አዲስ የምርመራ ሪፖርት ገልጧል ከታሰሩት እስረኞች መካከል 17ቱ ለሞት እንደተዳረጉ ዘገባው አመልክቷል 3 ያህል እስረኞች በደቡብ ክልል ሚዛን ተፈሪ ከተማ በሚገኝ 18 ጊዜያዊ ማቆያዎች እንደሚገኙ የገለጠው ዘገባው ማቆያዎቹ የቆሸሹና የእስረኞቹ አያያዝም ዓለም አቀፍ ህግን ያልተከተለ ነው ብሏል ሬውተርስ ስለ ታሳሪዎቹ ለፌዴራል ፖሊስ ለፍትሕ እና ለጠቅላይ ሚኒስትር ጽፈት ቤት ጥያቄ አቅርቦ ምላሽ እንዳላገኘ ጨምሮ ገልጧል ከሃዋሳ ኢንዱስትሪ ፓርክ ቤስት ጋርመንት የተሰኘ የህንዳውያን ጨርቃጨርቅ ፋብሪካም 3 ሠራተኞቹን ሊቀንስ እንደሆነ ሪፖርተር የፋብሪካዎቹን ኃላፊዎች ጠቅሶ አስነብቧል ፋብሪካው ሠራተኞቹን ለመቀነስ የወሰነው አሜሪካ ለኢትዮጵያ ጨርቃጨርቅ ምርቶች ከታሪፍ ነፃ ዕድል መንፈጓን ተከትሎም የገቢ ማሽቆልቆል ስላጋጠመው እንደሆነ ዘገባው ገልጧል ፋብሪካው ለተቀናሾቹ ሰራተኞች የሶስት ወር ደሞዝ ለመክፈል ተስማምቷል ኢፒ ካፕሪል የተሰኘ ፋብሪካም 1200 ሰራተኞቹን ቀንሷል የጋምቤላ ክልል ጸጥታ ኃይሎች የብሔር ማንነትን መሠረት ያደረጉ ጥቃቶችን ፈጽመዋል መባሉ ሐሰት ነው ሲል የክልሉ ኮሚኒኬሽን ቢሮ አስተባብሏል ቢሮው ጸጥታ ኃይሎች እርምጃ የወሰዱት ከሰላማዊው ህዝብ ጋር በመመሳሰል ለሌላ ጥቃት ሲዘጋጁ የነበሩ ታጣቂ ቡድኖች አባላት ላይ ነው ብሏል በጸጥታ ኃይሎች እርምጃ በንጹሐን ላይ ጉዳት እንዳይደርስ ጥረት እየተደረገ መሆኑን የገለጠው ቢሮው በሂደቱ የሥነ ምግባር ጉድለት ያለባቸው የጸጥታ አባላት መገኘታቸውንና ህጋዊ እርምጃም እንደሚወሰድባቸው ገልጧል ሰመጎ ትናንት ባወጣው መግለጫ ጸጥታ ኃይሎች ንጹሐንን ስለ መረጃ ደርሶኛል ብሎ ነበር የሱማሊያ ጸጥታ ኃይሎች ትናንት በማዕከላዊ ሶማሊያ ካልሻባብ ታጣቂዎች ጋር ባደረጉት ውጊያም 67 የቡድኑን ታጣቂዎች ገድለናል ማለታቸውን የሀገሪቱ ዜና ምንጮች ዘግበዋል የቡድኑ ታጣቂዎች በውጊያ ላይ የተገደሉት አርብለት በጋልሙዱግ ግዛት ባህዶ የተሰኘች ከተማን ለመቆጣጠር ባደረጉት ያልተሳካ ጥረት እንደሆነ ተገልጧል አልሻባብ የተገደሉብኝ ዘጠኝ ተዋጊዎች ብቻ ናቸው ብሏል የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን መንግስታቸው ጥገኝነት ጠያቄዎችን ወደ ሩዋንዳ ለመላክ መወሰኑ ህጋዊ ነው ማለታቸውን ሬውተርስ ዘግቧል ጆንሰን አንድም የብሪታንያ ፍርድ ቤት ውሳኔያችንን ህጋዊ አይደለም ማላለም ብለዋል የሀገሪቱ ደህንነት ሚኒስቴር ከእንግዲህ በህገ ወጥ መንገድ የሚገቡ ስደተኞችን በኤሌክትሮኒክ መከታተያ ዘዴ የሚከታተልበትን ስርዓት ዘርግቷል የጆንሰን መንግስት ህገ ወጥ ስደተኞችን ወደ ሩዋንዳ እንዳይልክ የአውሮፓ የሰብአዊ መብቶች ፍርድ ቤት ማክሰኞ ለት የጣለበትን እገዳም በሌላ ህግ እንደሚሽረው በመዛት ላይ ነው አድማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ ጠና